ነበር ከሱ ጋራ ሪሌሽንሺፓቸው እንደተቋረጠ ነው አታሏት ነው አላሰውና ዳምጣት እኮ አታሏት ነው ውሻ ስድ አሉ ምንም ያችን አቅፎ የተኛ ነው አንቺን እያወራኝ ነበረው እንዲና እኮ ወንድ ልጅ ሲጀምር ስዶች ባለጌ ውርጋጥ ከአንድ ሴት የማይረጋ ገና ቂጡን ሳይጠርግ የትላንትና ልጅ የኔ ውድ ከሱ የተሻለ ላንቺ ይገባሻል እሺ የዚህ ቤት አራተኛ ልጅ ነው ይሄ ወንበዴ የምታየው ዱርዬ ልጅ አሰዳቢ ከሱ የተሻለ ይገባሻል ቤተሰብ ሊያሰድብ የሌለብንን ባህሪ እንደዚህ እኛ እንኳን ሰው መጥቶ እንኳን እንደዚህ ልንናገር ቀርቶ ማለት ነው እውነት በጣም በቃኛ እኔ በእውነት በጣም ነው የከፋን በእውነት አታልቅሽ ደግሞ አታልቅሽ እሺ እኔ ከዛ ስመጣ ብዙ ነገር ብሎኝ ነው የመጣሁት ሪሌሽንሺፓቸው እንደተቋረጠ አይደለም እኔ ልምከርሽ እቴ እንደዚህ አይነት ነገር ያጋጥማል ባንቺ አልተጀመረም ወንድ ሲባል ደግሞ እንደዚህ ነው ወንዶች እዩ ግን እንዴት ነው እሷ እዚህ ቤት ውስጥ ነው እሺ የምትቀመጠው ትሄዳለች እሺ ትሄዳለች ላይ አንቺ የምትሄጂው አይደለም አንቺ ለምንድነው መረዳት ያቃተሽ ለምንድነው እሱ እኮ ነው የሸወዳት ብዙ ነገር አትሄጂ እሱ እኮ ነው ብዙ ነገር ያላት አትሄጂ ባለጌው እሱ ነው ተለያይተናል ምንም አይነት ግንኙነት የለኝም ከሷ ጋራ ኖርማል ጓደኛዬ ናት ምንም አይነት እንትን የለኝም ብሎ ነው ከካናዳ የመጣችው ልጅ እንዴ እሷን መምከር መለገስ ሲገባሽ አንቺ ራስሽ ምንድነው የምትሆኚው እንዴ ልጁን አስረን ጸበል እንወስደዋለን እናስጸብለዋለን የነካው ጂኒ ካለ ስለዚህ አንቺ ምንድነው የምትሆኚ ምንም እንደዚህ በሚባል ምክንያት የልጅ ሴት ልጅ ናት ትዳሯንም የምትይዘው ትዳሯንም የምታፈርሰው የትም አትሄጂም ኤፍሬም አገቢው አንቺ ነሽ የምታገኘው የቤቱን እሷን ሸውዷት ነው አንቺ አትረጂም እንዴ እዩ ከኔ ጋር መጣላት የፈለግሽው መጨረሻ ሰዓት ነስቲ ቁጭ በይ ይኸውልሽ እዩና ወቅሻታ ሚስቱ ናት ሽማግሌ እንላክ እያለን ሁሌ ነው በቃ ሽማግሌ እንላክ በክብር በጉራጌ ባህል ቤተሰቦቿ ጋር ትግራይም ይሁን የትም ይሁን እንሂድ ሽምግልናው ይላከባከን አግባለን ትዳሩን ያዙ ውለዱ እያለን ሁሌ ነው ምንመክረው 4 አመት ካስተዋወቀን እኛ በቃ ተቀብለናታል ውስጣችን አስገብተናታል እንደ ቤተሰብ አንድ አካል ነው የምትታየው በዚህ ቤት ውስጥ ልጁ አልያዝ ለገናዥ እንኳን ያስቸገረ ልጅ ነው ሴጣን ይዞትን ከሆነ በጸበዴ ተወዋል አንቺ ግን የኔ ውበትሽም አይበላሽ እንደው እዚህ ሀገር ልጅ አይጠቅምሽም ይቅርብሽ እዛው ይሻልሻል አንቺን የመሰልሽ ፈረንጅ ቆይስ ምሳ መጋብዝሻለሁ እስኪ ምን ልስጥሽ ማይ ቦርሳ ያ እንዴት ነው የምናደርገው ሄዶ ትንሽ የሰው ሀገር መጣ ማንኛውም መልካትና ደውይለት ታይፋሽ ለምን እየጠበቃት ነው ይሄ ከብት የሆነ ልጅ እየጠበቃት ነው የት ሄዳለች እሺ ደውይለት አፉሚያ ኤማንዳ ታውቃለህ ይለፈናል አንቺ አርፈሽ ቁጭ በይ ነግሬሻለሁ ለዚህ ቁሮቁሽን ብሬ ልጅ ጋር ልታለቅሽላት አይገባም ታውዷት እኮ ነው ነጫጭባ የማትረባ ኧረ ጥርግ ትበል አንቺ ገባያዳ ይሄ መላጣ ድርዬ ይሻውታል ለማንም ታለቅሽው እዚህ ቁጭ ብላ አንቺ ታለቅሻለሽ ለሷ ታለቅሻለሽ አንቺ ታሽለሽ እንደው ይሄ ያንጠለጠለችው ከኋላ እንደዚህ ሰብስበሽ ወደዚህ መድፈቅ ለቀሽ እኔ ማገዝሽ ነበር አሁን አታርቅሻት ተንፈቅፈቂ በቃ አትችላትም ተጠገበች እኔ አልደውስላትም እንዴ ከቢስ ሞልቷታል በዚህ ልታታልላት ነው አይደለም ይመስለኛል ቀሚሱን ከሰጠናት እናቴ ተመረቅሻለች ተቀበልሻለች ምናምን ብሎ የሱ ስራ ነው ያስታውቃል ምክንያቱም አታውቃትም መናገር ራሱ አትችልም እንዴት የምታሳዘን ልጅ ናት እንዳመጣ ይመልሰው ሴትዮዋ ልጅ አትለብስም እንዴ ከዛፊ በእያት ላይ መጣች የተደረበች ሴት ያመጣችው ተሰማ እናቴ አትለብስም